ያው እንግዲህ ስሜታችን ማለት ነው በተለያየ ነገሮች እስካሁን ድረስ መጻፎች ስላልገቡ በአሳይመንት በተለያየ ነገርም እየተጎዳ ነበር ያለ ተማሪ ግን ከዛሬ ጀምሮ እነዚህ መጻፎች ገቡ አጋዦች ስለገቡልን እኛ ከተንክረን እንደምናልብ እንደምናጠና ተስፋልኝ ያስባል ተማሪዎች የተወሰኑ አጋዥ ነገሮችን ይያጡ ማለት ነው ያው እንግዲህ በመምራን እርዳታ ነበር እንትን ምንል ግን ከአሁን በኋላ እነዚህ መጻፎች ከገቡ ተማሪው በተስፋ እንደሚያነብና ይው በርቶ እንደሚማርም ተስፋለኝ ያው እኔ በእግዚአብሔር ስም ደስታ ተሰምቶኛል ያው ይሄን ድርጅትም ደግሞ በቃ ይሄ ተማሪ በተስፋ ጠብቆ ያንን ድርጅት እንዲያመሰግን ከኔ ጋር ምንም አመሰግናለሁ ሁላችንም እንደምናመሰግነው ሜዳ ላይ ነው ያለ ላብራቶሪ የለም አይቲ ሩም የለም ቤተ መጻሕፍትም ትምህርት ቤቱ ያለችውን በጀት የጂኩ ገንዘብ አመጣጦ ወደ 300 400 መጻፍ በላይ ገስቶ በእንደዛ ነው እንዲጠቀሙ የተደረገ ስለዚህ አዲሽናል ይሄ ስለመጣ ተማሪዎች እርግጠኛ ነኝ ያሉን ተማሪዎች 227 አካባቢ አስረኛ ክፍል ተፈታኝ ተማሪዎች አሉ እነዚህ የተሻለ ውጤት አምጥተው ወደ ፕሪ ገብተው ነገ ከነገ በኋላ አገሪቱን ተራክቦ የሚያስተዳድሩ ስለሆነ ድጋፉን ከልብ እያመሰገንኩኝ በቀጣይም ያው የኛን አስተዋጽኦ አድርገን ሌላም ተጨማሪ መጻፍ ተጻጽፈን ለማስመጣት ዝግጁ ነኝ የሚል አዌርነስ አለኝ ኮሪቲ ኢትዮጵያ የተባለው እነዚህ በርካታ መጻፍትን ለድርጅቱ መለገሱ እንደ ትምህርት ቤታችን መለገሱ ማለት ነው አንደኛ ተማሪዎቹ ከሌሎች አገር አቀፍ ተፈታኞች ጋር እኩል ማለት ነው የሚሄዱበት መስመር እየተዘረጋላቸው መሆኑን የሚያመለክተው ሁለተኛ ደግሞ ተማሪዎች በተሻለ መጠን ማለት ነው ጥሩ ውጤት እንዲያስመዘግቡልን ከፍተኛ አስተዋጽኦ ይኖረዋል ብዬ አስባለሁ በተሻለ መጠን ኮሪ ኢትዮጵያ አሁን እያደረገ ያለው አስተዋጽኦ ምንድነው የትምህርት ጥራት ለማስጠበቅም የበኩሉን ድርሻ እንደ አገር አቀፍ እየተወጣ ያለበት ሁኔታ እንዳለ ይታየኛል በጥቅሉ ጥሩ ጅማሮ ነው ጥሩ ዳታ ነው የሚል ነገር አለ ይሄ መጽሐፍ መምጣቱ ለእናንተ ምንድነው የሚያደርግላችሁ ጠቀሚ? የምራብ ክለታችን ይጨምርና ብርችን ይመረጣል። ኮድ ኢትዮጵያ የተባለ ግብረሰናይ ድርጅት ለትምህርት ቤታችን ይሄን አጋዥ መጽሐፍ ማበርከቱ በጣም ለመማር ማስተማር ሂደቱ በጣም ጠቃሚ ነው የሚል አስተያየት ነው ያለኝ። ከዚህ በፊትም የተለያዩ ረጅ ድርጅቶች ለዚህ ትምህርት ቤት የተለያዩ መጽሐፍትን የሰጡበት ሁኔታ አለ። ስለዚህ የትምህርት ቤት በመጽሐፍ በኩል በጣም እድለኛ ነው ማለት ይቻላል ስለዚህ አሁንም ደግሞ የኮድ ኢትዮጵያ ይሄንን መጻፍ በመስጠቱ ተማሪዎች የሚሰጣቸው የቤት ስራና አሳይመንቶች ከዚህ ሪፈር ያደረጉ እንዲሰሩ ሊረዳቸው ስለሚችል መምህራንም ከዚህ ሪፈር ያደረጉ ለተማሪዎች ተጨማሪ ወቀት ሊያስገነዘው ስለሚችሉ ይሄ ድጋፍ መደረጉ በጣም ጥሩ ነው የሚል ሐሳብ አለኝ